ጋይስ ዛሬ የሰራውላችሁ ለማመን የሚከብድ ማዲያት የሚያጠፋ ጥቋቁር ነገሮችን ከፊታችን ላይ የሚያጠፋ በተለይ በብርድ የደረቀ ፊት የተሰነጣጠቀ ፊት ድክም ያለ ፊት ሙሽራ የሚያስመስል የፊት ክሬም የሰራውላችሁ ማለት ነው። ማንኛውንም አይነት የፊት ችግር ካለባችሁ ይሄንን ክሬም ሰርታችሁ ተጠቀሙ። እንዴት አባቱ ፊታችሁን እንደሚያሳምረው እናንተ በኮመንት ታስቀምጡልኝ ያላችሁ ማለት ነው። ሱፐር ሱፐር ክሊር ነው የሚያደርገው። በቃ ፊታችሁን የህፃን ልጅ ፊት ያስመስላል። ሰርታችሁ ተጠቀሙ። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንደምን ከረማችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ እያደረጋችሁ ቤተሰብ ሁኑ። ሌሎቻችሁ ደግሞ ላይካችሁ፣ ኮመንታችሁ ብርታታችሁ አይለኝ እላለሁ። በጣም ምርጥ ክሬም እሰራላችኋለሁ። ብዙ ልጆች በኮመንት ጥያቄ ጠይቀው ነበረ። ለዚህ ጥያቄ ዛሬ መልስ መስጠት እፈልጋለሁ ማለት ነው። በጣም ጠቃሚ ነው፣ በጣም ወሳኝ ነው። ላይክ እያደረጋችሁ ግቡ ቪዲዮ ማለት ነው። እስቲ ፕሊስ ጥቋቁር ነገሮችን ከፊት ላይ የሚያጠፋ ክሬም ስሪልን ብለው ነበረ። ዛሬ የእነሱን ትዕዛዝ በመስማት አንድ ሳምንት ብቻ በመጠቀም ድራሹን የሚያጠፋ ክሬም እሰራላችኋለሁ ማለት ነው። ጥቋቁር ነገሮችን ሙልጭ አድርጎ ከፊታችሁ ላይ 100% የሚያጠፋ የፊት ክሬም እሰራላችኋለሁ። ቀጥታ ወደ ስራው እንሄዳለን። አብራችሁ እንግዲህ ምን ምን እንዳዘጋጀው እነግራችኋለሁ። እዚህ ጋር ድንች አለኝ። ይሄ ድንች የተቀቀለ ድንች ነው። የቀቀልኩትም በጣም ሙሉ በሙሉ አልተቀቀለም ማለት ነው። ግማሹ ላይ ነው የቀቀልኩት ማለት ነው። በጣም መብሰል የለበትም ማለት ነው። ድንች በጣም ለብዙ ነገር ይጠቅማል። ለቆዳ ጥራት ጥቋቁር ነገሮችን ከፊት ላይ በማንሳት አንቲኦክሳይድ አለው፣ ሚኔራል አለው፣ ቫይታሚን አለው፣ ብዙ ፕሮቲኖች አሉት ድንች እንደምታውቁት ማለት ነው። በተለይ ለቆዳ በጣም አሪፍ ነው። ቆዳን በጣም ያጠራል፣ ጽድት ያደርጋል። ማንኛውም አይነት የቆዳ ችግር ካለባችሁ ድንች ብቻ ነው መፍትሄው ማለት ነው። ድንቹን ብቻ አይደለም የምሰራው፣ ብዙ የምጨምርበት ነገር አለኝ ማለት ነው። አብረን እንሰራለን። አሁን ይሄ ይኸው በደንብ አልበሰለም፣ ግማሽ ላይ ነው የበሰለ። እንደዚህ አይነት መልኩ ድንቹን እንደዚህ ስለምፈጨው በእንደዚህ አይነት መልኩ ደቀቅ ደቀቅ አድርጌ እቆርጠዋለሁ ማለት ነው። ምክንያቱም በደንብ አልበሰለም፣ አታብስሉት ማለት ነው። ውጤቱን ማግኘት ከፈለጋችሁ ልክ እኔ እንደምሰራው ሰርታችሁ ተጠቀሙ። ምን አለች በሉ፣ ሙልጭ አድርጎ ነው ከፊታችሁ ላይ የሚያጠፋው። እዚህ ላይ እንጨምራለን፣ ለመፍጨት ነው ማለት ነው። በጣም ጠቃሚ ነው። ጥቋቁር ነገር ብቻ አይደለም የሚያጠፋው የድንች ክሬም። በማንኛውም በተለይ ጃፓኖች፣ የጃፓን እንስቶች በጣም የሚጠቀሙት ነገር ነው ማለት ነው። እዚህ ጋር ኦሊቬራ ጄል አለኝ፣ እዚህ ጋር ሎሚ አለኝ ማለት ነው። ኦሊቬራ ጄል እንደምታውቁት እዚህ ጋር 2 ማንኪያ ኦሊቬራ ጄል እጠቀማለሁ ማለት ነው። በጣም ወሳኝ ነው፣ ቆዳችን እንዳይደርቅ ሞይስቸራይዝ ያደርግልናል ማለት ነው። ኦኬ፣ እንዳይደርቅ ልስልስ ያለ ቆዳ እንዲኖረን፣ በተለይ ፀሐይ ቢመታችሁ ብርድ ቢመታችሁ ቆዳችሁ እንዳይጎዳ ጠንካራ ያደርገዋል ማለት ነው። እዚህ ጋር ኮኮናት አለኝ። ማንኛውንም አይነት ኮኮናት መጠቀም ትችላላችሁ። ኮኮናቱን ትንሽ ቀለጥ አድርጌ ለመጨመር እሞክራለሁ ማለት ነው። ካልሆነ እንደዚህ ቆረጥ አድርጋችሁ 1 ማንኪያ የሚሆን ኮኮናት እዚህ ጋር ጨምሩ ማለት ነው። በጣም ቆንጆ ነው ኮኮናት ለቆዳ፣ በጣም ያሳምራል። ማንኛውንም አይነት በሽታ ጥርግ አድርጎ ያነሳልናል ማለት ነው። እዚህ ላይ እጨምረዋለሁ። የሚቀረኝ ሎሚ ነው። ሎሚ ደግሞ ይኸው እንደምታዩት 2 ቦታ እቆርጠዋለሁ። የምፈልገው 2 ማንኪያ ሎሚ ነው ማለት ነው። መጠቀም ያለባችሁ ሎሚ ይሄንን ፍረሹን መሆን አለበት። ተጨምቆ የተቀመጠ ሎሚ አትጠቀሙ። በጣም ቆንጆ ነው ሎሚ። ቆዳን በጣም ያጠራል፣ ጽድት ያደርጋል፣ ቆሻሻ ነገሮችን ያስወግድልናል ማለት ነው። 2 ማንኪያ እጠቀማለሁ ማለት ነው። ጋይስ ይሄን ቪዲዮ ላይክ እያደረጋችሁ ብዙ እህቶቻችን ወንድሞቻችን ፊታቸው ጠቋቅሮ አመድ መስሎ የተቀመጡ ስላሉ እንዲጠቀሙ ላይክ አድርጉላቸው። 2 ማንኪያ ሎሚ እጠቀማለሁ ማለት ነው። ኦኬ አሁን ይሄንን ክድ እናደርገውና እፈጨዋለሁ ማለት ነው።
እንፈጫዋለን በእንደዚህ አይነት በእንደዚህ አይነት መልኩ እንፈጫዋለን ክሬም እስከሚሆን ድረስ እንፈጫዋለን ማለት ነው ጋይስ ይበቃዋል ኦሬዲ በእንደዚህ አይነት መልኩ ክሬም እስከሚሆን ድረስ እንፈጫዋለን ሰቦቼ እንግዲህ በእንደዚህ አይነት መልኩ እናወጣዋለን ማለት ነው እዚህ ጋር ክሬም ሆኖልናል በጣም ገራሚ በጣም ለማመን የሚከብድ ለውጥ ታገኙበታላችሁ በጣም ቆንጆ ቆንጆ ክሬም ነው እዩት አያችሁት በጣም በጣም ምርጥ ቆዳችሁን እንዴት አባቱ እንደሚያሳምረው ፊታችሁ ኬክ ነው የሚመስለው በቃ በጣም ያሳምራል እንደዚህ እንገለብጣለን እዚህ ላይ ዋው በጣም የሚገርም ክሬም ነው ማታ ማታ እየተቀባችሁ መተኛት ብቻ ነው ጠዋት ትታጠቡታላችሁ ማለት ነው ጠዋት ስትነሱ ፊታችሁ በቃ አዲስ ሆኖ ነው የምታገኙት ራሳችሁ ህፃን የሆናችሁ ነው የሚመስላችሁ ፊታችሁ ወዛማ ይሆናል እላያችሁ ላይ የነበረው የሞተ ቆዳ የሞተ ሴል እንዳለ ይነሳል ማለት ነው በጣም ገራሚ በቃ ለውጥ ታገኙበታላችሁ እርግጠኛ ነኝ በዚህ ቪዲዮ እንደምታመሰግኑኝ አልጠራጠርም ምክንያቱም እርግጠኛ ሆኜ የሰራሁላችሁ ቪዲዮ ነው ተሞክሮ ተጠቅመው ለውጥ የተገኘበት ቪዲዮ ስለሆነ ነው ማለት ነው ዋው ይሄ ይበቃናል ማለት ነው እዩት የተሰራውን ክሬም በጣም በሚገርም ሁኔታ ነው እንትን ያለው ማለት ነው ላሳያችሁ እጄ ላይ ትንሽ ብዙም መጠቀም አያስፈልግም ትንሿ ነገር ናት የምታዳርሰው ሎሚ አለው ኦሊቬራ ጄል አለው ሎሚ ደግሞ እንደምታውቁት ቆዳን በጣም በጣም ያሳምራል እንዳለ በብርድ የተጎዳ የደረቀ ቆዳን ያለሰልሳል ዛሬ መብራት የለኝም እንግዲህ በጨለማ ነው የቀረስኩላችሁ ምንም ማድረግ አልችልም እዩት በጣም ወዛማ ነው የሚሆነው በደንብ ማሳጅ አድርጉት እላው ላይ እስኪደርቅ ድረስ ማለት ነው ፊታችሁ ላይ እስኪደርቅ ድረስ ማሳጅ አድርጉት ኦኬ የመጣበቅ ባህሪ ካለው ራሱ ምንም ችግር የለውም ምንም ሳይድ ኢፌክት የለውም አሳድሩት ፊታችሁ ላይ ይደር ጠዋት ተነስታችሁ ብቻ ታጠቡና ይሁን ቀን በቀን ለሰባት ቀን ተጠቀሙት ማታ ማታ ማለት ነው ሁሌ ማታ ማታ ከመተኛታችሁ በፊት ተጠቀሙት እንደዚህ እንደ ጭቅቅት ከላያችሁ ላይ ይወላችሁ ተገፎ ይወጣል እዩት ይሄ ሁሉ ቆሻሻ ፊቴ ላይ አለ ወይ እስክትሉ ከለሩ ተቀይሮ ነጭ ክሬም ነበር አይደል አሁን ግን ባሳያችሁ ጭቅቅት ነው በጣም ጥቁር ቆሻሻ ነው የወጣው ከጄ ላይ ማለት ነው ታዲያ ፊታችንም እንደዛው ነው ማለት ነው ግፍፍ አርጎ ነው የሚያወጣልን ከላያችን ላይ እዩት እሽት አድርጉት ሳታቋርጡ ማለት ነው ኦኬ በጣም ነው የሚገርመው አሁን መብራት ስለሌለ ነው በጣም ቆንጆ ክሬም ነው አሁን ተቀብቼ አሳያችኋለሁ እንዴት እንደሆነ ክዳን ባለው እቃ አስቀምጡት ማለት ነው አይበላሽም ሰባት ቀን መቀመጥ ይችላል ፍሪጅም አይፈልግም ሙቀት ከሌለው ማለት ነው ሙቀት ያለበት ቦታ ከሆነ ፍሪጅ ውስጥ አድርጎ እኛ ጋር አሁን በጣም ብርድ ነው ክረምት ስለሆነ እኔ ያለሁበት ቦታ ደጅ ነው ማደርገው ምንም ፍሪጅ አይፈልግም ማለት ነው አይበላሽም ቅዝቅዝ ብሎ ይቀመጥልኛል ማለት ነው ለሰባት ቀን እጠቀመዋለሁ ማለት ነው ማታ ማታ ብቻ ተቀብቼ እሽት አደርጓለሁ በቃ ከፊቴ ላይ ይሄ ሁሉ ቆሻሻ አለ እንዴ ብላችሁ በጣም የሚገርም ለውጥ ታገኙበታላችሁ ማለት ነው ቆሻሻ ነው በቃ እንዳለ ጥቋቁር ነገር እንደ ማዲያት ምናምን ፊታችሁ ላይ ካለ ሪሙቭ ያደርገዋል በሰባት ቀን ውስጥ ማለት ነው ሰርታችሁ ምንም ብዙ መጠቀም አያስፈልግም እንደዚህ አድርጋችሁ ክሬም ስለሆነ በቃ በእንደዚህ አይነት መልኩ አዳርሱት እኔ አሁን አሳያችኋለሁ እንዴት ፊቴ ላይ ጭቅቅቱን ፊቴ ላይ ያለው ቆሻሻ እንዴት እንደማስወግደው አሁን ታዩታላችሁ በጣም ማሳጅ ይፈልጋል ይሄ ክሬም ማለት ነው እላው ላይ አሳድሩት ጠዋት ታጠቡ ምንም ችግር የለውም ኦኬ በእንደዚህ አይነት መልኩ ተቀቡት
በተለይ እዚህ ጋር በጣም የጠቆረባችሁ እህቶቼ አይናችሁ ስር በጣም የሚገርም ነው። በቃ እኔ እንደዚህ ነው ብዬ መናገር አልችልም፣ ምክንያቱም እኔ ለውጡን አይቼበታለሁ። ከዚህ በፊት የተጠቀሙ ጓደኞች አሉኝ። በጣም ሱፐር፣ በቃ ለማመን የሚከብድ ማለት ነው። ጃፓን ሴቶች ፊታቸው እንደዚህ ወዛማና ውብ የሚሆነው በእንደዚህ አይነት የድንች ክሬም እየተጠቀሙ ነው ማለት ነው። ድንች ብዙ ጥቅም አለው ታውቃላችሁ። አሁን በጣም ማሳጅ ማድረግ አለባችሁ፣ ውስጥ ድረስ እንዲገባ ማለት ነው። ይመጣዋል ራሱ። ይመጣዋል። ኦኬ፣ ድርቅ እስኪል ፊቴ ላይ በእንደዚህ አይነት መልኩ ሳላቋርጥ ማሳጅ አደርገዋለሁ። አላስፈላጊ የሆነ ቆዳዬ ላይ የተለገለገ በተለይ ወዛማ ፊት ያላችሁ እህቶች በጣም የቆሸሸ ነው ቆዳችሁ። ምክንያቱም የጸዳ ይመስላል እንጂ በጣም ጭቅቅት አለው። በቃ ቅባትነት አያጣውም፣ አቧራ አያጣውም። ብዙ ነገሮች አቧራ ይጠቀጠቅበታል። ብዙ አላስፈላጊ የሆኑ ነገሮች ውስጡ ይቀመጣሉ ማለት ነው። ስለዚህ ይሄ ክሬም ጥርት አድርጎ ያወጣዋል፣ ይከፋፍተዋል ማለት ነው። ቆዳችንን አዲስ ቆዳ እንዲኖረን ያደርጋል። የሞተ ሴል ያነሳል። እዩት፣ አሁን እንግዲህ እያሸሁት እየደረቀ መጦታል። የሚፈለገውን የድንቹን ክሬም መጦት። እዩት፣ እዩት ፊቴ ላይ ይሄ ሁሉ ጭቅቅት አለው እስክል ማለት ነው። እውነቴን ነው የምላችሁ ጋይስ፣ እዩት ከፊቴ ላይ የወጣውን ቆሻሻ ብቻ ላሳያችሁ ፈልጋለሁ። ይሄ ሁሉ ቆሻሻ ፊቴ ተሸክሜ ነው እንዴ እስከ ዛሬ የኖርኩት ነው ያልኩት። እውነቴን ነው የምላችሁ። የተጠቀምኩትን ክሬም አይታችሁታል መልኩን አይደል? ይሄን ግን እዩት፣ ጥቁረቱን እዩት። በቃ ጭቅቅት ነው የሚወጣው ከፊታችሁ ላይ ማለት ነው። በስመ አብ፣ ለማመን ነው የሚከብደው። ይሄ ሁሉ ቆሻሻ እንደዚህ እሽት አንገታችሁ ድረስ ተቀቡት። ኦኬ፣ ምንም አይሆንም። በቃ እንዴት አባቱ ፊታችሁ እንደሚያምር እንደሚጸዳ እኔ እንጃ መናገር እራሱ አልችልም። እኔ ሞክራችሁት እናንተ መስክሩ። እዩት የወጣውን ቆሻሻ ጥቁር አያችሁት? የወጣውን እዩት ጭቃ። ሰው ፊት ፊቴ ሲቀር በቃ የጸዳ ይመስላል፣ ግን ይሄ ክሬም ጉዱን ነው የሚያወጣው። የፊታችሁን ጉድ ነው የሚያወጣው። እዩት አሁን ልዩነቱን እዩት፣ እዩት ሳልታጠበው በጣም በሚገርም ሁኔታ በቃ ልስልስ ነው የሚያደርገው። አያችሁት? እንደዚህ እያሻችሁ እንትን በሉት በቃ። ከዛ አሳድሩትና ጠዋት ትጠብ በሉ። አይወጥራችሁ ምንም አይላችሁ ማለት ነው። ተመልሼ እመጣለሁ። እንግዲህ እዩት ቆሻሻው፣ ይኸው ታጥቤ መጥቻለሁ። እዩት እንዴት አባቱ እንደፈካ ከለሬ። ዋው! ልክ እኔ እንደተጠቀምኩት እናንተም እንደዛው ተጠቀሙ። ኦኬ ቆዳችሁ ላይ ያለውን ቆሻሻ በአጠቃላይ ማስወገድ በቃ። ከዛም ጥቋቁር ነገሮች ማንኛውም አይነት ቆዳችሁ ላይ የነበረ አላስፈላጊ የሆነ የቆዳ በሽታ በአጠቃላይ ይወገዳል ማለት ነው። 7 ቀን ተጠቀሙት። ከለራችሁ እየፈካ እየፈካ ጥቋቁር ነገር ማዲያትም ካለ እየፈካ ይመጣል በሂደት ማለት ነው። ይለቀዋል መጨረሻ ላይ ማለት ነው። ኦኬ እንግዲህ እዩት ይኸው በጣም ቆንጆ ነው። እኔ ወድጄዋለሁ። ዋው ፊቴ አሁን እንዴት እንደለሰለሰ ልነግራችሁ አልችልም። በዚህ ላይ ወዛማ ነው ያደረገው። ምንም ነገር አልቀባም እኔ ፊቴ። የሚገርማችሁ ነገር ምንም ክሬም እንኳን አላስነካውም፣ አልፎ አልፎ ካልሆነ በስተቀር ማለት ነው። በቃ እኔ እንደዚህ ነው የምውለው። አያችሁ? ምንም ነገር በቃ ጽድት ነው የሚያደርግላችሁ። በቃ ለማመን የሚከብድ ነው። 7 ቀን ተጠቀሙት። ሙሽራ ነው የሚያስመስላችሁ ማለት ነው። የዛሬ ቪዲዮን ከወደዳችሁት ላይክ አድርጉ፣ ለብዙ ሰው እንዲደርስ ማለት ነው። ሰብስክራይብ አድርጉ፣ ቤተሰብ ሁኑ፣ ተቀላቀሉ። የምንማማርበት ነፃ መድረክ ነው። እኔ ከእናንተ የምማረው ይበልጣል፣ እናንተም ከእኔ ትማራላችሁ። ደስ በሚል ሁኔታ እኔም እያስተማርኩ እናንተም እያስተማራችሁኝ እየተማማርን እንኖራለን ማለት ነው። በተረፈ ነገ በአዲስ ቪዲዮ እስከምመጣ በያላችሁበት ሰላማችሁ ይብዛ። ኢትዮጵያ ሀገራችንን ሰላም ያርግልን፣ ፍቅሩን ያብዛልን።